በኦሮሚያ ክልል ምስራቅ ጉጂ ዞን በጸጥታ ችግር ምክንያት ተቋርጦ የነበረው የመንግስት መዋቅር ወደ መደበኛ ስራ መመለሱን የሀገር መከላከያ ሚኒስቴር የደቡብ እዝ ጠቅላይ መምሪያ ገለጹ። ለኢትዮጵያ ዜና አገልግሎት ዘገባ ዘላለም አስፋው። የእዙ ጠቅላይ መምሪያ ኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ኮሎኔል ተክላይ ገብረ እግዚአብሔር እንዳሉት መንግስት የፖለቲካ ምህዳሩን ለማስፋት ለረጅም ጊዜያት በተለያዩ የዓለም ሀገራት በትጥቅ ትግል ሲንቀሳቀሱ የቆዩ የፖለቲካ ፓርቲዎችን ጥሪ ማድረጉን አውስተው፣ ሆኖም ግን የተደረገውን የሰላም ጥሪ እንደ መልካም አጋጣሚ በመቁጠር ወደ ሀገር ውስጥ ከገቡ በኋላ የተለያዩ የሽብር ስራዎችን ሲያከናውኑ የቆዩ ቡድኖች እንደነበሩም ተናግረዋል። በርካታ ቀበሌዎችና ወረዳዎች በእነዚህ ጸረ ሰላም ኃይሎች ቁጥጥር ስር ገብቶ የመንግስት መዋቅሮች ፈራርሶ እንደፈለጉ የሚፈነጭበት የነበረ አካባቢ ነው። አሁን መከላከያ ሰራዊታችን ማለት ደቡብ እዝ ወደዚህ ግንባር ከገባ በኋላ ሰራዊታችን እነዚህ ጸረ ሰላም ኃይሎች የገቡበት እየገባ በመደምሰስ በመማረክ ትልቅ ስራዎች እየተሰራ ነው። በርካታ ወረዳዎችና ቀበሌዎች ነጻ ወጥቶ ፈራርሶ የነበረ መዋቅሮች እንዲቋቋም ተደርገዋል። የህብረተሰቡ የዕለት ዕለት ስራ እንቅስቃሴም ወደ ነበረበት ሰላማዊ እንቅስቃሴ እንዲመለስ ተደርገዋል። ከገጠር ቀበሌዎቹ ፈልሶ ወደ ከተማ ሞጥቶ የነበረ በእነዚህ ጸረ ሰላም ኃይሎች ስጋትም ተመልሶ ወደ ቆየው እንዲገባ እየተደረገ ነው ያለው። በሰላም እንዲገቡ የአባገዳዎች ግፊት አለ፣ ድርድር አለ። በሰላም አንገባም ብሎ የአባገዳንና አጠቃላይ የኦሮሞን ባህል ረግጦ የሚሄዱት የመንግስት ጥሪ ረግጦ የሚሄዱት ደግሞ ሰራዊታችን እየተከታተለ የመቆጣጠር ስራዎች እየሰራ ነው ያለው። ስለዚህ ይህንን የህዝብን እንቅስቃሴ የበለጠ በመደራጀትና የበለጠ ቅስቀሳ በመፍጠር ለእነዚህ ጸረ ሰላም ኃይሎች የምትሆን አንድ ቀዳዳም እንዳትኖር በመዝጋት ተገዶ ወደ ሰላም የሚገቡበትን መንገድ እየተፈጠረ ነው ያለው። የደቡብ እዝ 21ኛ ክፍለ ጦር 3ኛ ብርጌድ አዛዥ ኮሎኔል ገብረ ሳሙኤል ላይ በበኩላቸው ሰራዊታችን ለህዝባችን ልዕልናና ለሀገራዊ አንድነት ራሱን አሳልፎ ለመስጠት የተዘጋጀ ኃይል ነው ካሉ በኋላ፣ ይህንን ተከትሎም ሰራዊታችን በምስራቅ ጉጂ ዞን ያከናወናቸውና እያከናወናቸው የሚገኙ ተግባራት የመላውን ህብረተሰብ የሰላም ሁኔታ ማዕከል ያደረጉና ሀገርን ከጥፋት የመታደግ ግብን ያነግቡ ናቸው ብለዋል። መጀመሪያ በጣም ከባድ ነው የነበረው። ህብረተሰቡም ራሱ ከበድ ያለ ሁኔታውን በመሆንም በጣም የተቸገረው በጣም የተጨናነቀበት ሁኔታ ነው የነበረው። እዚህ ይህን ከገባን በኋላ ያው ህብረተሰቡ ለእኛ ደጋፊ ነው። እኛ በተንቀሳቀስንበት ቦታዎችም መስተዳደሩም የፈረሰበት ቀጠናን የነበረ ማለት ይቻላል። በሙሉ ወረዳዎቹ ሳባወር ወረዳ አለ፣ ወደ ሻኩሽ ገጠር ወረዳ አለ፣ አጋዋይ ወረዳዎች አሉ፣ ካሪቅለ ወረዳዎች አሉ። እነዚህ በሙሉ በተለይ አሁን ዋና የጠላት ቀጠናና ስብስብ ያለባቸው ቀጠናዎች ናቸው። የከፋን የነበረው በተለይ መጀመሪያ ስንገባ እየተዋጋን እያጸዳን የሄድንበት። አስተያየታቸውን ከሰጡ የአካባቢው ተወላጆች መካከል በዞኑ ውስጥ እንቅስቃሴ ላይ የነበሩ ጸረ ሰላም ኃይሎች ህብረተሰቡን በማሰቃየት ያለ አግባብ ገንዘብ እንዲከፈል በማድረግ ሴቶችን በመድፈር መኖሪያ ቤቶችን በማቃጠልና ከፍተኛ ወንጀሎችን በመፈጸማቸው ምክንያት መላው ህዝባችን እነዚህ ኃይሎች ዘራፊ ቡድን እንጂ ለኦሮሞ ህዝብ የቆመና ኦሮሚያን የማይወክሉ መሆናቸውን ተገንዝበናል ካሉ በኋላ ሰላማቸው እንዲመለስ ላደረጉ የጸጥታ አካላት ምስጋና አቅርበዋል። በእኛ ባህልም ሆነ እንደኛ አኗኗር በጣም የተለየ ነገር ታይቶ የማይታወቅና ሰምቶ የማይታወቅ ነገር ነበር እየተደረገ የነበረው ድርጊቱ። በተለይ በሴቶች ህዝቡም ተደራጅቶ ካለው ኃይል ጋር እየተንቀሳቀሰ ነው። ካለው የመከላከያ ኃይልና የጸጥታ ኃይሎች ጋር በጣም እየተንቀሳቀሰ የመከላከያ ኃይልን ከፊት እየሄደ ህዝቡም ከኋላ እያገዛቸው ያ ነገር አሁን እየተቀረፈ ያለ ነገር ነው። አሁን ራሱ ሰላም ይሸታል ማለት ነው። ሰላም የሚሸት ነገር አለ። አና ከና ጃር ሲጠቀርተንከን ፉኤን አንዴመኒ እኔ ሽማግሌውን እንኳ ለሁለት ቀን አፍነው ወስደው አሰቃይተውኛል። ምንም ያጠፋሁት ነገር አልነበረም። የመንግስት አካላትም ሊያስቆሟቸው አልቻሉም ነበር። እነሱንም ጭምር ይገድሏቸው ነበር። አሁን ግን መከላከያ ሰራዊት፣ ፖሊስና የጸጥታ አካላት እየወሰዱ ባለው እርምጃ በአጭር ጊዜ ውስጥ ሰላማችን ተመልሷል። እንደ ልብ እየወጣንም እየገባን ነው። አመፈውዬ ቀዲ ዲቋ ዱዋብ ዱራር ቡሌ ገላጅራም